ወደ አስተዳደር እንደናመለከተነ እንደምንምላችሁ አዲስ አበባ ምትመጡ አዲስ አበባ ቀበላችኋል ወስላሉ አባ ይሆና መረጃዎቹን ይያለው ብዙዎች ወደ 6 ነው 7 ነበርነ አገር አስተዳደር መስሪያ ቤት አመለከተነ ከፖሊስ ዳችሁ እንትን ይሄ እንትን ወንጀል ነጻ ሆናችሁ አምባሉነ ከፖሊስ ይርነ ከፖሊስ ላይ ግን የሞላሁት ፎርሙን ያባቴ ትውልድ ሀገሩ ላስታ ነው ባባቴ ትውልድ ሀገሩ ነው የሞላሁት ምክንያቱም በጎንደር ክፍ አካባቢ ቢፈልጉ ቢያስፈልጉ እኔ ሰው ጋር ተጣልቼ ነበር ያን እንደ ሪከርድ እንዳይዞኝ በላስታ ነው የሞላሁት አሁን ማለት ዶክመንቱ ከዛም በኋላ ወደ አገር አስተዳደር ሄድና አገር አስተዳደር ዋስ አምጣሉኝ ዋስ ለጊዜው ማግኘት አልቻልኩም የኔ ጓደኞች ግን ዋስ አግኝተው ቀንቷቸው አዲስ አበባ ገቡ ይሁላሚውን ጎንደር ነው አዎ መንግስቴ ኢሳቅ የሚባል ወይም በየነ መንግስቴ የሚባል መምህር ነበር ሃይ ስኩል የሚያስተምር እርሱ ዋስ ሆነኝ እሱ ዋስ ሆነኝ ውስና አገኘው ደስ አለኝ መካከለኛው መስራ ጎብኝተው እንዲመጡ የተፈቀደላችሁ ስለሆነ አሁን ደናብዩ አለ ውስጥ አላጠፋውትም ያንን ሀገር አስተዳደር ሚኒስትር ሰጠኝ ወደ መካከለኛው ምስራቅ እንዲሄዱ የሚል ምንም ወንጀል እንደሌላቸው ከፖሊስ የተጣራ ስለሆነ በቂ ዋስም ያቀረቡ ስለሆነ ተፈቅዷል የሚል ያንን ደብዳቤ ሰጠኝ ሀገር አስተዳደር ያን ደብዳቤ ሳገኝ በቃ ተደሰትኩ በቃ የምገባ መሰለኝ ከመደሴ የተነሳ ቀዳ ከተማ ያልኩ ያን ጊዜ እኔ አላወኩም ነገሩን ወዲያውም በፈነከታው ፖሊስ መጣና አሰረኝ ምክንያቱም አንተ ወዴ ውጭ ሀገር ሄዳለው ይያልክ ምትል ልሰርቅ ነው ሌባ ነህ እና እናጠራለን ካንተ ጋራ የሚሄዱ ሰዎችም ውጭ ሀገር ሄዳለን ብለው አጭበርብሯል አታለዋል ለመሆኑ የሚገፋቸው ሰው ማን ነው እንዴት ሄዱ ወዴ ውጭ ሀገር እንዴት ሄዱ የሚከሰቅሳቸው ሰው ማን ነው እሱንም በእርግጥ ማቅረብ አለባሉኝ ታሰርኩ ቀዳ ነገሩ የቀንጨለማ ነው በዛን ሰዓት ከፍተኛ ፍርድ ቤት አምስት ከፍተኛ ፍርድ ቤት ተገሏል በፖሊስ ለውጥ ነው ደርግ ገና እየገባ ነው ኃይለ ስላሴ ወርዷል በዛን ሰዓት አቋጣሪ የለንም አቤታ ለማን እንደምንል አናውቅም ስንጠይቅም ዳምሳ ለቃ ምንድነው ይጣራልህ እስከመቼ ድረስ ምታጣሩ ገንዘብ የታግንተ ነው የምትሄደው አባቴ በቂና ከበቂ በላይ ገንዘብ አለው በሱ ገንዘብ ነው የምሄደው አሁን እየጠበቅኩ ነው የት ነው ያለ አባቴ ቆላ መረባ ከቆላ መረባ እስከመጣ እየጠበቅኩ ነው እስኪመጣ ድረስ ተታሰራለህ አትፈታ ማለኝ አንድ መንፈቅ ወሬ ያህል በላይ ከታሰርኩ በኋላ ዋስ መፍቴ ይጠበቅልኛል መንፈቅ 6 ወር ነው 6 ወር 6 ወር በላይ እና ዋስ መብቴ ይጠበቅልኛል ኩኝ ዋስ አምጣሉ አለቃ ይታየው ዘመነ እንግዳው በህይወት አለ አለቃ ይታየው ማን ነው ራምሌ ሉር ነበር ሙቷል ዘመነ እንግዳው ግን አለ አሽቆሎ እነሱ ዋስ ሆኑ በእነሱ ዋስትና ተፈታው የዋስትናው እዚች ጠዳ ከተማ እንዳይለቅ እስኪጣራ ድረስ እንዳይለቅ ባይ ባይ ጠያቂ የለ ተቆጣጣሪ የለ እጃ እንዳን እነዚህ ፖሊሶችን አባካቹ ለንቀሳቀስላቸው ሁሉም ግድ የለሽ ሆኑ አሁን በዚህ ብሽቀት የተነሳ እነኚህ ፖሊሶች ሳልበድላቸው ለምንድን ነው የበደሉኝ ቀጥታ ፖሊስ ነው መቀጠር አለብኝ የፖሊስነት ገባው ፖሊስነት ልበቀል ነው ተመረየ ከወጣው በኋላ እንኳን ያንን ጉዳይ ላነሳ ይልቁን ለፖሊሶች ወዳጅ ሆንኩኝ በቃ በፖሊሶች ዘንድ ታዋቂ ሰው ሆንኩኝ ሳሊ ነኝ እንደገና ሁለተኛ ፖሊስነት አዋሳ ነው የተማርኩኝ አዋሳ ተምሬ እንደመጣው ጋይንት ተመደብኩ ጋይንት አድማሱ በላይን ባል ሽፍታ ሸፍቶበት ነበር ያን ቦታ ባዶ ቤት ነው ከተማ ነበር ገባን አድማሱ በላይን ተከታተል ነው ብዙ ታሪክ አለው ያን ልተውና በፖሊስነት ወደ ወድገት አገኘው የሆነ ፈተና መጣ ፈተናውን በአንደኝነት ደረጃ አለፍኩኝ እንደገና አዲስ አበባ ጉለሌ አባይና ኮሌጅ ከሚባለው ሬዲዮ ኦፕሬተር ተማርኩኝ 9 ወር ሶማሌ 700 ኪሎ ሜትር ሰንጥቃ ኢትዮጵያ ስትገባ
እኔ በፖሊስነት ስማር ነበርኩኝ እንደገና ያ ነጭብር ቀይሽብር እየተባለ በአዲስ አበባ ሲፋፋም አሁንም በማሰልጠኛ ላይ ነው ያለው ይሄ ቀይሽብርና ነጭብር የሚባለው አላውቀውም የት ነው ማሰልጠኛው ቦታ አባሪ እንት ጉለል ያባሪና ኮሌጅ አዲስ አበባ አዲስ አበባ ከዛም በኋላ ጨርሼ ወደ አዲስ አበባ ወደ ጎንደር ስመለስ መተማ የሚባል ቦታ ተመደብኩ 6 ወር 6 ወር እንደተመረ ስመለስ ፖሊስ ሰራው በሙሉ አላውቃቸው አውቁኝ እኔም መረጡኝ ለፖለቲካ ትምህርት ቤት ፖለቲካ ትምህርት ቤት ሄድኩኝ አውቁኝ አላውቃቸው በእውነቱ ፖለቲካ ትምህርት ቤት ተመረ ስመለስ የፖሊስ ሰራው ካድሬ ሆንኩኝ አሁን ካድሬ የበላይ ነው አለቆቻችን ጄኔራሎችን ኮሎኔሎችን ሁሉ ማዘዝ እንችላለን ምክንያቱም ፖለቲካ ጋር ተያዘ ስለሆነ በስንት አመት ሰሩ በዚህ አምስት በፖለቲካ 95 አመት ከዛስ ከዛም በኋላ ወረዳ አስተዳዳሪ የተከባቢ ሰላሌ ስንት አመት 5 አመት እና በመጨረሻ እንግዲህ እስራኤል መምጣት መች ነው የሐሳብ ማለት ቀኑ ደረሰ ተባለ ወደ ወረዳ አስተዳዳሪ ከመምጣት በፊት የኛ ህዝብ ወደ ሱዳን ይሄዳል ቆላድባ ወደ 200 በላይ ታሰሩ መታሰሩን አበበ ብርሃንና ቄሰማኑ ተመጽ ጠቆሙኝ ምክንያቱም ለምን ታሰሩ ለምን ጠይቅ እኛ እየታሰርን ነው ጠያቂዎቹንም እየታሰሩ ነው ኖጎረቤቴ ቄሳማ ነበሩ ልጃችን ሊጠይቁ ቢሩ እሳቸውን ማሰሯቸው ጠያቂ መታሰር ነዛ መታሰር ስለዚህ የታዙ ስረኞች ጥቂቶች ነበሩ ጠያቂ ሁሉ በመግባት በረከቱ እንደ ጠቅላላ የቆላድባ ፖሊስ ጣቢያ ጽፈት ቤት አጣበፉት በሙሉ እነሱ የታሰሩት ስለዚህ ሲደርስ ይሄንን ጉዳውን ለመላኩ ተፈራጀ ሪፖርት አደረኩ እኛ ባሁን ሰዓት ማርክሲዝም ሌኒኒዝም ያስተማረ የህብረተሰው የነጻነት የኩልነት ያስተማረ ህዝባችን ግን እንዲህ አይደለም ስለዚህ እኛ አባራሪ እነሱ ተባራሪ ሆነዋል ከጥቂት ጊዜ በኋላ ህዝብ ከጃችን አፈትልኮ ወደ ሱዳን ሄዳል ሱዳን ከደረሱ በኋላ ብዙ ችግር ብዙ እንግልት ብዙ ስቃይ እስከሞት ደረጃ መደረሱ ብዙዎች እንዳሉ ነው የምንሰማው እና ይሄ ስዕል ለምሳሌ ስዕል ያለው ምን መልእክቱ ምንድነው ሱዳን ከደረሱ በኋላ የሱዳን መንግስት በቀይ መስቀል አማካይነት የሄደውን ህዝብ ሲረክ ሲቀበሉ ስደተኞች በተለያየ መልክ ነው ወደ ሱዳን የሚገቡት ግን በእኛ በኢትዮጵያ ወይም በይሁዶች ላይ እልቀት አስከትሏል ሙቷል ቁጥራቸው እስከ 4000 ህዝብ በላይ እንደሞተ ይነገራል ይሄ ለምን ሆነ ብሎ ተመራምሮ የደረሰ ሰውም ያለ አይመስለኝም ነገር ግን ያማማታቸው ሁኔታ ከማች ቤተሰብ እንደተረዳሁት ጊዜው ያለፈበት ወይም ትል ያለበትን ዶቄት በመብላት ሙተናል እና ይሄ ምንድነው የድንኳኑ ነው የስደተኛ ድንኳን ነው ስለዚህ ፀሐይ ወጣልን ቀን ወጣልን ብለው ሲያስቡ በተስፋ እየተጓዙሳለ ተስፋቸው ተቋርጦ በሞት ተለዩን እና 7 ሰዎች የሞቱ ምሳሌ አርያለሁ 7 ቀን ማለት ነው በየቀኑ ሙቷል ስለዚህ ይሄንን የሞት ሁኔታዎች ያፋጠነው ቀይ መስቀል ጊዜው ያለፈበት የተበላሸ ምግብ በመስጠቱ በነሱ ሰበብ ምክንያት ህዝባችን አለቀ ስለዚህ ይሄ ቀይ መስቀል ድንኳን በውስጡ የሚፈሰው የህዝባችን ደም ምሳሌ ለማድረግ ነው ይሄ ደም ፈሰሰ ደም በደም የሆነው ቀይ መስቀል ነው ወንጀለኛው በኔ በኩል የሚጠየቀው እና የተስተካከለ ምግብ ቢሰጣቸው ማወቅ ነበረባቸው ሰዎች በዚህ ሲሞቱ አካባቢ በሞት ያልተበከለ ወይም ያልሞተ በእነዚህ ላይ ሞት አምጥቷል እና ይሄን ነው እንግዲህ በሽታ ዘረኛ አይደለም ከገባ መቱን ነው የሱዳን ሰዎችንም ይገል ነበር ግን ለኢትዮጵያ ይሁዶች ብቻ ነው የተደረገ አዎ በብዛት ወደ ሱዳን ሲገባ ባላገሩ ገጠሩ ሁሉ የማውቀው ሁሉ የኢትዮጵያ መንግስት ህዝቡን ማስተዳደር አልቻለም ብቃት የለውም ተብሎ ርካሽ ፖለቲካ ይናኝብናል ስለዚህ ህዝቡን ማስተዳደር ይገባናል